አቤት አይሰማም እግዚአብሔር ጠላቶቻችንን አይቷል ብሎ እሺ በቃ እግዚአብሔር ዛሬ ምን እንደምናገር በማለዳ ስጸልይ ሳለ የሰጠኝን ዕነት ነው መነግራችሁ እግዚአብሔር ጠላቶቻችሁን ያያቸዋል በቃ እኔ ዛሬ ከመዋጋቱ በፊት ከመገልበጡ ከማሰሩ ከመስበሩ በፊት እግዚአብሔር አምላክ ጠላትን አየው ማለት ምን ማለት እንደሆነ ለህዝቤ ነገር ብሎኛል እሱን እናገራለሁ የሰማ ሰው ብቻ ካለ አሜን ይበል እስኪ ጠላቴ ታይቷል ዛሬ በሉ አይቶታል ዛሬ በሉ ጮክ በሉና አሜን አሜን ስሙኝ እንደ መግቢያ ይሄን ልናገር እግዚአብሔር አምላክ ከዚህ በፊት ጠላቶቻችሁን አፍርሷቸው ጠላቶቻችሁን ሰብሯቸው ጠላቶቻችሁን አዋርዷቸው አይታችሁ ከዛም ደግሞ በጌታ ፍቅር ተማርካችሁ ወደ እግዚአብሔር መንግስት ከመጣችሁ በኋላ በዛው ልክ እግዚአብሔር አምላክ እንደሰጠን ሰላም ሆነን እንደምንቀጥል ያሰባችሁ ሰዎች አሁን የምናገረው ቃል ለእናንተ መልእክት ነው ሰይጣን ዲያብሎስ መንፈስ ናቸው የእግዚአብሔር ቃል እንደሚነግረን ግን የሚገርመው ነገር ፐርሰን ናቸው አካል የላቸውም እንጂ ያስባሉ ያቀዳሉ ፕሮግራም ያወጣሉ ሰው ሲነካ ብቻ ነው ሰይጣን እያሳደደኝ ነው የሚለው ወይም በቴምፕቴሽን በብዙ መከራና ስጋት ውስጥ እንዳለ የሚያስበው የሆነ ነገር ወይም አጣብቂኝ ውስጥ ይገባ ነው ግን በሰላሙ ሰዓት ዲዛይን የሚደረግ ነገር እንዳለ ጠላት ለሱ የሚያዘጋጀው ፕሮግራም እንዳለ ለተዳሩ ለኢኮኖሚው ለጤንነቱ ለልጆቹ ለቤተሰቡ ቁጭ ብሎ ፕሮግራም እንደሚሰራ አያቀም የሚገርመው ነገር እናንተ ዛሬ እንድታውቁ እግዚአብሔር ተናገራቸው አለኝ እንጂ እግዚአብሔር አምላክ ጠላቶቻቸውን አይቻለሁ ብሏል አሜን አላላችሁም አሁን እስካሁን ስላልገባችሁ ነው ይገባኛል ግን በኋላ ወደ ኋላ ይገባችኋል እግዚአብሔር ይባረክ አሁን ነገር ሰላም የሆነ ነው የሚመስላችሁ ኮሽ የሚል ነገር ከሌለ ያው የተለመደውን የሚበላ የተለመደው የሚጠጣ የተለመደው ስራ ገብቶ መውጣት ካለ የተለመደው የዘይቤ የሚቀጥል ከሆነ ምንም እየሆነ ያለ ምንም እየተሰራ እንደሆነ አታውቁም ሶምሶን የተሸወደው እዚህ ጊዜ ነው ሶምሶን የሆነ ችግር መጣ ብሎ ሲሉት ከንቅልፉ ይነሳል የከተማ መግቢያ በር ነቅሎ ወደ ተራራም እንደሚወጣ መጻፊ ነግረናል አቅሙን ያቃል ቅባቱን ያቃል ኃይሉን ያቃል ጉልበቱን ያቃል ሶምሶን ለሱ ስጋቱ አይደለም ነገር በዚህ ኃይሉ ውስጥ እንደሚቀጥልና ምንም ነገር ሊነካው እንደማይችል ነው የሚያስበው ስለዚህ ብዙ የጠላት አጀንዳን አያቅም ሶምሶን ግን ይሄንን ያደረገ ከጀርባ ግን 3000 ብር ሰጣለው ይላሉ ፍልስጤማውያኖች የሱ ኃይል የቱ ጋር እንዳለ ካወቅሽ ይላሉ የሚነጋገሩ ሴራ የሚያሴሩ ከጀርባ አሉ እሱ ግን ምን አይልም አያቅም አረፍኩ በቃ ጨረስኩ ብላችሁ የተቀመጣችሁ ዛሬ ነግራችኋለሁ ከጀርባ የሚሰራውን እግዚአብሔር አይቷል ያደቀዋል አሜን አላለኝማ አንድ ሰው እንዴት ብዬ እንደማስረዳ አላቅም ሶምሶን ሶምሶን ትልቅ የእግዚአብሔር ቅባት በርሱ የሚሰራ ትልቅ ሰው ኃይል አለው ቅባት የለው ችግር የለበትም ብቻውን 1000 የፍልስጤም ሰራዊት በአህያ መንጋጋ ጨርሶ ራማትሌ የሚያደርግ ክምር በክምር የሚያደርግ ትልቅ የተቀባ ሰው ነው ይሄም ሆኖ ግን ከጀርባው የሚሰራውን አያቀም ስለዚህ ለማፍረስ አይሞክርም ምን እየተሰራ ነው አሁን ጀርባሽ ላይ ምንድነው አሁን እየተካሄደ ያለው ነገር ታቀለሽ አታቂም የሆነ ነገር ግን አለ ለምን ብትሉ ሰይጣን ዲያብሎስ አርፎ አያቀም ስቲል ቢዚ ዛሬ ግን ምክሩን የሚያፈርስ የእግዚአብሔር እጅ እግዚአብሔር አምላክ ስለተመለከተ ወጣው አሜን አሜን
እንዴት አሜን እንደምትሉ አልገባችሁም። አሜን አሜን አሜን። አሁንም አልገባውም አንድ ሰው። ሶምሶን በሱ የተደረገውን ነገር ወይም በጀርባው የተጠነሰሰውን ጥንስስ ቢያቅ ኖሮ ኃይሌ ጸጉሬ ላይ ነው ብሎ አይነግራትም ነበረ። ይሄ ግን ሴራ ነው፣ ኮንስፓይረንሲ ነው፣ ሴራ ነው፣ ጀርባው ላይ የሚሰራ ሴራ ነው። 3,000 እንሰጥሻለን ብለው መኳንንቶች ተማምለው ነበር ይላል። አንቺ ብቻ ኃይሉ የቱ ጋር እንዳለ ወቂ፣ ያንን ኃይል ከላዩ ላይ አስወግጂ፣ እንደ ተራ ሰው አርጊ የሚል ምክር ጀርባው ላይ አለ። እሱ ግን ይጫወታል። አያቅም አያቅም። አንዳንድ ሰው ምንም አያቅም አያቅም። እግዚአብሔር አይቷል። አይ እዚህ ጋ ይሻለኛል እኔ። እግዚአብሔር አይቷል ጀርባ ላይ ያለው። አሜን የሚል ሰው አለ ወይ? አንዳንድ ሰው ኑሮ ተስተካከለ፣ በቃ ምንም ችግር የለም፣ ሁሉ ነገር ሰላም ነው፣ በቃ ሰላም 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 ነው። ነገሩ እንደዛ የሚቀጥል ይመስለዋል። ምንም ኮሽ የሚል ነገር የሚመጣ አይመስለውም። ጀርባ ላይ ምን አይነት ሴራ እንዳለ አያስብም። ወንድሞችና እህቶቼ ንቁ! ጀርባ ላይ ያለ ሴራ አለ። እግዚአብሔር አምላክ ዛሬ ያደቀዋል። አንዳንዱ ጉድጓድ እየተቆፈረለት እንደሆነ አያውቅም። አንዳንዱ ትልልቅ ሐዘን እየተዘጋጀለት እንደሆነ አያውቅም። ሰይጣን ዲያብሎስ ረፍት የለውም። ወደፊት እየሄድክ ወደፊት እየሄድሽ ስላለሽ ነገሩ እንደዚያው እንደሚቀጥል ካሰብክ ትልቅ ስህተት ውስጥ ወድቃ። ሰይጣን ሂስቲል ቢዚ፣ እሱ አሁንም በትልልቅ አሳይመንቶች ውስጥ ነው ያለው። እግዚአብሔር ግን አይቼዋለሁ ብለዋል። የሚሰማ ሰው ካለ ጮሆ አሜን ይበል ባካችሁ። እግዚአብሔር አይቼዋለሁ ብለዋል። አጠገባችሁ ያለውን ሰው ጠላትህን እግዚአብሔር አይቶታል በሉት። አንተ ባታየውም እግዚአብሔር አይቶታል በሉት። ምክሩን አጀንዳውን አይቶታል በሉት። ንገሩት፣ ግድ የለም መልእክት ነው። ለአንድ ሰው ለአንድ ሰው መልእክት ነው፣ መልእክት ነው፣ መልእክት ነው። ንገሩት፣ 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 መልእክት ነው። አሜን። እና ሶምሶን አላወቀም። እሷ ንግድ እየነገደችበት ነው። ጠላት ደግሞ በፍልስጤም መንደር እፎ የሚልበትን ነገር እንዲደገስለት ፕሮግራም አድርጎ እየሰራ ነው። እሱ ደግሞ ምንም ሀሳብ የለበትም። የሚገርመው ነገር ነገራት ነው የሚለው እላዩ ላይ ያለውን ኃይል ሙልጭ አድርጋ ከላዩ ላይ አነሳችው ነው የሚለው። እንደ ቀድሞ ሊሆን ሞከረ ግን አልቻለም። ያሰቡትን ለማሳካት ሶምሶንን ያዙት። ያ የተቀባው ሰው ዛሬ እግዚአብሔር አምላክ ለአንድ ሰው ይከራከርለታል፣ ለአንድ ሰው እግዚአብሔር አምላክ ተአምራት ያደርግለታል ከተባለ ከተባለ የሚያደርገው አንድ ነገር ጀርባ ላይ የተሴረውን ሴራ ዛሬ እግዚአብሔር ያፈርሰዋል። አረ አንድ ሰው አሜን አላለኝም ባካችሁ። ምን ይባላል መሰላችሁ? ዘ ሂድን ኢነሚ። ሌላ ጊዜ በደንብ በሰፊው አስተምራለሁ። የተሰወረ ጠላት፣ የተሰወረ ጠላት ነው። ይሄ ማለት ፊቱ አይታይም ማለት አይደለም። ብብት ስር ነው ያለው፣ ግን ምን እንደሚሰራ አታውቀውም። ጉድጓድ ይቆፍራል። እግዚአብሔር የተሰወሩ ጠላቶችን አይ ፕሮፌሳይ ያጋልጣቸዋል አሁን። አጠገባቸው ያሉትን፣ ብብታችሁ ስር ያሉትን፣ ጎረቤት ያሉትን፣ ስራ በኋላ እቤትም ያሉትን ተሰውረው የሚሰሩ ትንቢት እናገራለሁ። ይሄ ቃል የኔ ነው የሚል ሰው አሜን ብሎ ይወስዳል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያጋልጣቸዋል። የተሰወረ ጠላት፣ የተሰወረ ጠላት በእባብ ይመሰላል። እባብ መቼም ቢሆን መቼ በፍጥረት ታሪክ እንደዚህ እያያችሁት እየሮጠ እየሮጠ መጥቶ የነደፈው ሰው የለም። እውነት ውሸት? ተደብቆ ጢሻ ስር ሆኖ እግር ሲያርፍበት ከምናምን ውስጥ ወጥቶ እግር ላይ ይጣበቃል። እውነት ውሸት? በግልጽ የሚሰራው ነገር የለም።
የተሰወረ ጠላት እባብ ነው ራሱ። ጆቻቹን አንሱ። እባቦች ይያዛሉ። ከዝናቡ ጋር ድምጻቸው ጠፍቷል። እባቦች ይያዛሉ። እባቦች ይያዛሉ። እባቦች ይያዛሉ። ተደብቀው የሚነድፉ በጌታ በኢየሱስ ስም ይያዛሉ። ተደብቀው የሚነድፉ በጌታ በኢየሱስ ስም ዛሬ ይያዛሉ። ተሰውረው የእባብ ካራክተር እንደዚህ ነው። በግልጽ አይዋጋም። በግልጽ እንዲህ ያለ አይመጣም። ለመንደፍ ሲፈልግ ተሰውሮ ተደብቆ ጥሻ ውስጥ ሆኖ እግር ባረፈበት ወጥቶ ይነድፋል። ይሄ የተሰወረ ጠላት ነው። እጆቻችሁን አንሱ። ቃላውጣ ቃላውጣ ወይ ቃላውጣ ወይ ትዳርሽ ጀርባ ያለ እባብ እዛ ኢኮኖሚ እዛ ስራ ጀርባ ያለ እባብ ገንዘብ ጀርባ ያለ እባብ ልጆችሽ ጀርባ ያለ እባብ መንገድ ጀርባ ያለ እባብ ስኬት እቅድ ጀርባ ያለ እባብ በጌታ በኢየሱስም ዛሬ በእሳት ይጋለጣል። አሜን። ውሰድ አሜን በልና በእሳት ይጋለጣል። አምላኬ እግዚአብሔር እባቡን ዛሬ ያጋልጠዋል። እስቲ ጮክ በሉና የተሰወረ ጠላት በእሳት ይጋለጣል በሉ። እባብ እሳት በሚነድበት ጫካ ውስጥ አይቀመጥም፣ ይወጣል እንዲህ ያለ። ዛሬ የተሰወረበትን ቦታ እግዚአብሔር እሳት ይለቅበታል። አሜን። ኤው አንድ ሰው ሕያው እግዚአብሔር ምስክሬ ነው። የተሰወረውን ጠላት ከዚህ በኋላ ያውቀዋል። ወይም ጠላቱ ራሱ መጥቶ እኔ እኮ ባንቺ ላይ እንደዚህ አድርጌ ነበረ እንደዚህ አድርጌ ነበረ እንደዚህ አድርጌ ነበረ ጠንቋይ ቤት ሄጄ ነበረ እንደዚህ ብሎ መጥቶ ይናገራል። አሜን። የተሰወረውን ጠላት እረፍት የሚነሳ የእግዚአብሔር እሳት በኢየሱስ ስም በእያንዳንዳችሁ ላይ ይመጣል። አንድ ሰው ብድግ ብሎ ሰባት ጊዜ እሳት ብሎ ይዳግል። ድገሙ እንደገና ድገሙ እንደገና ድገሙ እንደገና ድገሙ እንደገና ድገሙ ድገሙ ሁለት ጊዜ ጨምሩ። የመጨረሻ የተሰወረ ጠላት በጌታ በኢየሱስ ስም አሁን መጋለጥ ይጀምራል። ታያላችሁ። ለአንድ ሰው በመንፈስ ያያል። በዚህ ሰባት ቀን ውስጥ የተሰወሩ ጠላቶች ይጋለጣሉ። በዚህ ሰባት ቀን ውስጥ አይ ፕሮፌሳይ ትንቢት እናገራለሁ። የተደበቁ ጠላቶች ይጋለጣሉ። የተሰወሩ ጠላቶች ይጋለጣሉ። ጎረቤት ላይ ያሉ ይጋለጣሉ። መንደር ላይ ያሉ ይጋለጣሉ። ስራ ላይ ያሉ ይጋለጣሉ። ደጅ ላይ ያሉ ይጋለጣሉ። እግዚአብሔር የተሰወረውን ጠላት ያጋልጥልሃል። የሚያምን ሰው ጮሆ አሜን ሆነ። እዛ ጋር አሜን ሆነ። እዚህ ጋር አሜን ሆነ። ይሁን የሚል ሰው እልልታ ለጌታ ይሁን ብሎ ጭብጨባ፣ እልልታ። ይሁን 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 ይሁን። እግዚአብሔር ዛሬ የተሰወረውን ምን ብሎታል? አይቶታል። እስኪ አሜን። እግዚአብሔር ስምህ ይባረክ በሎ። እስቲ ጠላቶችን ስላየህ ተባረክ በሎ። አሜን አሜን። ጠላት ምን ይላል? ያቅዳል፣ ፕሮግራም ያረጋል። የሚገርመው ነገር ጠላት ቁጭ በሉ ከሰው ውስጥ ከወጣ በኋላ እንደሚያቀድ ለማወቅ ወደ ቀድሞ ቤቴ ልመለስ ይሄ ማለት ያስባል ማለት ሊድ እስቲ እዛ ጋ እዛ ባለፈው ተሸንፌ የወጣሁበት ቦታ እስኪ ሄጄ ልየው። እዛ የተባረርኩበት ቦታ እስኪ ሄጄ ቪዚት ላርግ ልጎብኝ ይላል።
ሰው እንደሚጎበኝ ማወቅ አለበት። አጠገባቹ ያለውን ሰው ወንድሜ ሆይ አንድ ምክር ልምከር በለው። እንደምትጎበኝ በጠላት በደንብ ወቅ በለው። ጠላት ፕሮግራም እንደሚያረግ በደንብ ወቅ በሉት፣ ወቅ በሉት፣ ወቅ በሉት። ጆቻችሁን አንሱትና የጠላት ፕሮግራም ዛሬ ይፈርሳል በሉ። አሜን። ፕሮግራም አለው። ሰው ግን ምን አይልም፣ አያውቅም። ኢየሱስ ይባረክ። ይሰማል አይደል? ድምጼ ይሰማል አይደለም? ሁላችሁ ጋር ይሰማል? በጣም ጥሩ። ጌታ ይሰባል። ዘጸአት ምዕራፍ 14 ላይ አንድ የሚገርም ነገር አለ። እሱን ቃል ተናግሬ ወደ ጸሎት አልፋለሁ። ዘጸአት ምዕራፍ 14 ቁጥር 5 እስከ 7 ድረስ እንደዚህ ይላል፣ ህዝቡም ለፈርዖን ነው እንደዚህ የሚሰማው፣ እንደ ኮበለለ ለግብጽ ንጉሥ ነገሩት። የፈርዖንና የባሪያዎቹም ልብ በሕዝቡ ላይ ተለወጠና እንዳይገዛልን እስራኤልን የለቀቅ ነው ምን አድርገናል አሉ። ሰረገላውንም አሰናዳ፣ ሕዝቡንም ከእርሱ ጋር ወሰደ። 600 የተመረጡ ሰረገሎችንም የግብጽንም ፈረሶች ሁሉ በእያንዳንዱም ሰረገላ ሁሉ ላይ ሶስተኞችን ወሰደ። ነፃ ወጥተናል ያላችሁ እንዴ? ጠላት እንደዚህ ይላል፣ ምን ሆነን? ቆይ ምን ስንሰራ ነው ዝም ብላ ነፃ ወጥታ በብርሃን እየኖረች እግዚአብሔርን ስታመልክ ዝም ብለን የተቀመጥ ነው? እንዲህ ነው ያሉት። እስራኤል ከግብጽ ዝም ብሎ ሲወጣ እንደው ምንድነው የሆነ ነው? እንዴት ዝም አለን? እንዴት ዝም አለን? ተቆጩ። ስለዚህ 600 የተመረጡ ፈረስና ሰረገሎችን ያዙ። ምን ለማድረግ? ለመውጋት። ይሄ ጥንስስ ሲተነሰስ እስራኤል በምድረ በዳ እየሄደ ጠላት እንደተነሳ አያውቅም ነበረ፣ አልሰማም ነበረ። በላዩ ላይ የተነሱ ጠላቶች እንዳሉ አያውቅም። ዝም ብለው እነሱ ሂዱ ተብሏል፣ እየሄዱ ነው። ጠላት ግን የተመረጠ ዋና ሰራዊት አለቃ የሚባሉ ኃያላን የሚባሉ ግን ከኋላ እየተከተሉ ነው። አላወቅም። ስማኝ፣ የሚከተሉህን እግዚአብሔር አምላክ አይቷቸዋል፣ አይቷቸዋል። ኦ እግዚአብሔር ስሙ የተባረከ ይሁን። ይህንን ሰራዊት አድርገው ሲመጡ የእግዚአብሔር ቃል ሲናገር ቁጥር 24 ላይ እንደዚህ ይላል። ከ23 ጀምሮ አነባለሁ። የግብፃውያንም የፈርዖን ፈረሰሎችና ሰረገሎች ፈረሶቹም ሁሉ እያሳደዱ በኋላቸው ወደ ባህር መካከል ገቡ ይላል። ከዛስ ቁጥር 24 ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ምን አለ? ተመለከተ። የግብፃውያንንም ሰራዊት አወካቸው፣ የሰረገሎቹን መንኮራኩር አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን እጅን በባህሩ ላይ ዘርጋ አለው፣ ውሃውንም ከግብፃውያን በሰረገሎቹ በፈረሶቹ ላይ ይመለስ አለ። ሙሴም እጁን ባህሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ፣ ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባህሩ መካከል ጣላቸው፣ ውሃውም ተመልሶ በኋላቸው ወደ ባህር የገቡትንም የሰረገሎችን ፈረሶች የፈርዖንንም ሰራዊት ሁሉ ከደነ፣ ከእነርሱም አንድስ እንኳ አልቀረም፣ ጸጥ አረጋቸው። ዛሬ በኢየሱስ ስም ጠላቶቻችሁን ጸጥ ያረጋቸዋል። በደንብ ስሙ። እቅዳቸውን፣ ፕሮግራማቸውን፣ አጀንዳቸውን
ሲያቀዱና ሲዘጋጁ እስራኤል ፈጽሞ አያውቅም ነበር አላሰበም ነበር ምንድነው ጀርባህ ላይ የተካሄደ ያለው ምንድነው የታቀደልሽ ያለው ምንድነው የተጠነሰሰ ያለው ጥንስስ ሰዋቅም እግዚአብሔር ግን ከነጥንስሳቸው ዝቅ ብሎ አየ ይላል እግዚአብሔር ሲነሳ እግዚአብሔር ሊዋጋ ሲነሳ መዋጋት ከመጀመሩ በፊት ማየቱ ብቻ ለኛ መዳንት ያመጣል አየ ይላል ሲያይ የግብጻን ሰራዊት ምን አለ ይላል ታወከ ወደ ጭንቅ ገባ ምጥ ሆነባቸው ከዛስ ሰረገሎቻቸው ታሰሩ ፍሬን ያዙ ማለት ቢገርፏቸው ከውሃው ስለመውጣት አልቻሉ ታስረዋል ግራቸው ታስረዋል እጃቸው በምን ብትሉ ምንም ሰራዊት አልተራቀ እግዚአብሔር እንደዚህ አየ እንደዚህ ዛሬ ጣላቶቻቸው እንደዚህ አይቷል አሜን የሚል ሰው ማን ነው ሄ በማየት ብቻ ተሳሰሩ ይላል አንድ ሰው አሜን አላለም ዛሬ ዛሬ ላንድ ሰው መልእክት አለኝ ጣላቶቻቸው ይታሰሩ ዘንድ እግዚአብሔር ከጀርባቸው የተጠነሰሰውን ጥንስስ እግዚአብሔር ተመልክቷል ከሰማ የእግዚአብሔር ልጅ ኢየሱስ ክርስቶስ ተመልክቷል አሜን በሉ የሚያምን ሰው ጮሆ አሜን ይበል ጣላቶቻችሁ ታስረዋል ጣላቶቻችሁ ታስረዋል ለምን እግዚአብሔር ዛሬ ያያል የሚያምን አለ አንድ ሰው የሚያምን አለ አንድ ሰው ከጀርባው ስለሆነው ነገር እግዚአብሔር አምላክ የተሰወረውን ጣላት ዛሬ ይወጋዋል ያስረዋል ጭንቁ ውስጥ ያገባዋል ሁከት ውስጥ ያስገባዋል በኢየሱስ ክርስቶስም እግዚአብሔር ታምራት ያረጋል የሚያምን ሰው ካለ ብድግ ብሎ አሜን ይበል ባካችሁ ወይ ማዲያ ቦሽያ ካማራ ባዲያማ ያው አጠገባችሁ ያለውን ሰው እግዚአብሔር ጣላቶችን ተመልክቷል በሉት ንገሩት ጣላቶች ታይተዋል በሉት ጣላት ታይቷል በሉት የተሰወረ ጣላት ዛሬ ይጋለጣል በሉት ጣላትን አይቶታል እግዚአብሔር በሉት አይቶታል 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 እጆቻችሁን አንሱና አንተ ጣላቴ በሉ አንተ እባብ በሉ ዛሬ አምላኬ አይቶሃል ተመልክቶሃል ዛሬ በሚያውቅ ጉልበት በኢየሱስም ትያዛላችሁ ተነሱ ቆሙና እንደዚህ በሉ ጣላቴን እግዚአብሔር አይቶታል በሉ ታጠገባችሁ ያለው ሰው ንገሩት ጣላትሽ እግዚአብሔር አይቶታል በሉ አይቶታል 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 ጣላት ታይቷል አሜን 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 ጣላቶቻችሁ ታይቷል አሜን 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 ጣላቴ ታይቷል የሚል ሰው አሜን ይበል እጆቻችሁን አንሱ ማማጋንዴ ብሬከሌቮጂ አጋማራ ጋዲያንስ ጣላት ታይቷል አሜን እባቦች ዛሬ በኢየሱስ ስም ይጋለጣሉ እዚህ ነው ስጸልይ እቤት ላይ ያለው እባብ ይጋለጣል የተሰወረው ጣላት ይጋለጣል ዛሬ እግዚአብሔር አምላክ ተመልክቶታል እባቦች ይጋለጣሉ አሜን ጆችን አንሳ ሁሉም ሰው ይስማል ድምጼ ጆቻችሁን አንሳ ሁሉም ሰው የተሰወረ ጣላት በናዝረቱ ጌታ በኢየሱስም አሁን በእሳት ይጋለጣል አሁን በእሳት ይጋለጣል ጀርባዬ ላይ ያለ ጤናዬ ላይ ያለ ገንዘቤ ላይ ያለ ስራዬ ላይ ያለ ትዳሬ ላይ ያለ አሁን በእሳት ይጋለጣል በሉ ተናገሩ አሁን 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 ጸልዩ ሁላችሁ አንሱና ጸልዩ ጆቻችሁን አንሱና አፋችሁን ከፍታችሁ በእሳት ይጋለጣል እሳት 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 ተጠራለው በሉ እሳት የሚጠራ ሰው እሳት ይጥራ ጃማን ዲብራኮቫ ዲያና ሃስታሊ ካራዲያ ሮሞኮፖን ዲብራካቫላ ባጃሪ ቫግሌ ብራዲያማስ በእሳት ይጋለጣል በእሳት ይጋለጣል
በእሳት ይጋለጣል በእሳት ይጋለጣል በእሳት ይጋለጣል ሚል ሰው ዛሬ እስከ ዛሬ ትዳርሽን እየነደፈ ጤናህን እየነደፈ ገንዘብን እየነደፈ መንገድን እየነደፈ የተዘጋጀ ያ ተደብቆ የሚሰራው ጨለማ በእሳት መጋለጥ ይጀምራል ጸልይ ጸልዩ ጸልዩ ሁላችሁም ጸልዩ እግዚአብሔር አምላክ የተሰወረውን ጠላት 10 አመት ይሆናል 20 አመት ይሆናል የትኛውም አመት ላይ ኦ ማማ ዲያ ቮጂያ ካሮቫ ይጋለጣል ይጋለጣል ኢየሱስ ጄማና ቪክራባጋዲያና ሶክሎ ፕሮዲያማስ ሪማ ካማዲያ ቫጁ ቭላግሪባዲያማሳ ይጋለጣል አንሱ ጆቻቾን የተቀመጣችሁ ሁላችሁ ተነሱ ቁሙና ጣላቴ በሳት ይጋለጥ የምትሉ ሰዎች ተሰውሮ የሚበላኝ ተሰውሮ የሚነክሰኝ ተሰውሮ የሚሰራ በላዬ ላይ በሳት ይጋለጥ የሚል ሰው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።